ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ አድማጮቻችን ወሎ በብልጽግና ቡድን ድሮን እየተደበደበ ይገኛል ከድሮን በተጨማሪም በከባድ መሳሪያዎችም እየተደበደበ ይገኛል ፋኖ የተባለው አሸባሪ ቡድንም እንደ ልማዱ አከባቢውን በማሸበር ላይ ይገኛል በተለይ ዛሬ ባህላዊና ሃይማኖታዊ የተብሎ የምታወቀው ቦታ በድሮን መደብደቡን የአከባቢው ነዋሪዎች ይናገራሉ። የወሎ ተወላጅና ጉዳዩን በአንክሮ በመከታተል ላይ የምትገኘው ፋጡማ ኑርዬ ከኔ ጋር በመስመር ላይ ትገኛለች። ጤና ይስጥልን ፋጡማ። እንዴት ነህ? ሰላም ነው? እንግዲህ ከወሎ የሚወጡ መረጃዎች እንደሚያመለክቱት የአካባቢው ነዋሪዎች በአፋን ኦሮሞ እንዳነጋገርኩኝ ከባድ ጦርነት እየተካሄደ በተለይ አጣዬ አካባቢ የድሮን ድብደባ የከባድ መሳሪያ ድብደባ እንዲሁም ደግሞ በፋኖና በሌሎች ሽብርተኛ ቡድኖች በህዝቡ ላይ ጥቃት እየደረሰ መሆኑን ነው እየተነገረ ያለው። ያለሽ መረጃ ምንድን ነው? አመሰግናለሁ ደጀኔ። አዎ ልክ ነው። በድሮን ድብደባ እየተደረገ ነው። የአብይ መንግስት ድብደባ እያደረገ ይገኛል። ከዛ ለየት የሚያደርገው ደግሞ በአርባዊ በኩል አጣዬ ሁለት ሰዓት የሚያስኬድ ቱርሲና የሚባል በእግር ሁለት ሰዓት የሚያስኬድ እግር መንገድ ያለው ቱርሲና የሚባል ታላቅ ባህላዊ ሃይማኖታዊ የሙስሊምም ክርስቲያኖችም እንትን የሚደናኙበት የሚፈጸምበት ቦታ ነው። በዛ ላይ ደግሞ ዝናብ ሲቀር የሆነ ችግር ሲገጥም በአንድ ላይ ተሰብስበው ዱዓ ወይም ደግሞ ጸሎት የሚያደርጉበት ቦታ ነው። የአካባቢው ገበሬዎች እንትን የሚሉት ምንድነው? ቦታው ምን ይባላል? ጡርሲና ይባላል። የሻዎች መንደር ይባላል። በጣም የታወቀ ቦታ ነው። ብዙ ሰዎች ከየተለያየ አካባቢ የሚሰባሰቡበት ቦታ መገኛ ነው። ሁለተኛ ባህላዊ ነው። ሰዎች ሲጣሉ ሲገዳደሉ ሊሆን ይችላል፣ የሆነ ፍትህ ሲፈልጉ እዛ ሄደው አቤቱታቸውን ያሰማሉ። ሰዎች መጥተው ሸንጎ ይቀመጣሉ እና እዛ ፍርድ የሚሰጥበት ቦታ ነው። ይሄ ቦታ ማለት ነው እና በአካባቢው የተከበረ ቦታ ነው። በሁለቱም በሌላው እምነት በሙስሊሙ እምነት የሚከበር ቦታ ነው፣ በአካባቢው ማህበረሰብ ማለት ነው። እና ያንን አካባቢ ነው ዛሬ በድሮን የደበደበው። እስኪ ይሄ ጡርሲና ወይ ደግሞ የሼሆቹ ሰፈር የተባለው ሃይማኖታዊና ባህላዊ ስነ ስርዓቶች የሚካሄዱበት ቦታ ነው የተደበደበው ብለሽኛል። እና እስኪ ኤግዛክትሊ የት አካባቢ እንደምገኝ፣ ከአጣዬ ምን ያክል ርቀት ላይ እንደምገኝ፣ የአጣዬም አካባቢ ተወላጅ ስለሆንሽ አካባቢውን ስለምታውቂ ብዬ ነው። በአጣዬ በኩል ከአርባዊ አልፈህ ነው የምትሄደው። በእግር ሁለት ሰዓት አካባቢ ገደማ የሚያስኬድ ነው። በታራቆሪ በኩልም ይሄዳል። በሁለት በኩል ነው የሚሄደው እና ተራራማ ቦታ የሆነ ቦታ ነው እና መንደር ነው ራሱን የቻለ ሃይማኖት መስጊድ አለው። የፍርድ ሸንጎ የሚሰጥበት እና ዱዓ የሚደረግበት ቦታ እዛ አካባቢ ላይ ማለት መንደር ነው ራሱን የቻለ። ምናልባት ይሄ ባህላዊ እና ሃይማኖታዊ ስነስርዓት የሚካሄድበት ይሄ የሺዎቹ ሰፈር ወይም ደግሞ ጡርሲና ዛሬ በተለይ ሰኞ ከፍተኛ ስነስርዓት የሚካሄድበት ነው ይባላል እና እስኪ ስለዛም ብትነግሪኝ። አዎ ሰኞ ሁሉም አሁን ይገኛል፣ ዱዓ ይደረጋል። ሰኞ ይጠራራሉ፣ ከየአካባቢ ተሰባስበው ሰኞ ዱዓ ያደርጉበታል። ሁለተኛ ሽማግሌዎች ተሰብስበው ፍርድ የሚሰጡበት እርቅ የሚፈጽሙበት ቀን ነው። ዛሬ ሰኞ ነው። እና ያው ለሀገርም ዱዓ ይደረግበታል። እንደዚህ ችግር ሀገራዊ ጉዳይ ሲመጣ ዱዓ ይደረጋል። በጋራ ሆኖ ሴቶች ለብቻ ወንዶች ለብቻ ሆነው ዱዓት ይባላል። ሴቶቹ ወንዶቹም እንደዛው ከአባጋሮች ጋር ሆነው ዱዓ የሚያደርጉበት ቦታ ነው። እስኪ በዚህ የድሮን ድብደባ ካለሽ ኢንፎርሜሽን ወይም መረጃ የደረሰው ጉዳት ምን ያክል ነው? እንግዲህ አካባቢ ላይ ህፃናቶች አሉ፣ አዛውንቶች ይኖራሉ፣ ሴቶች አሉ እና ምን ያክል ሰው እንዳለቀ የሚታወቅ ነገር የለም፣ ግን መንደሩ እንዳለ እንደወደመ ነው የሰማሁት። ጥሩ። እንግዲህ ይሄ አጣዬ አካባቢ ነው። አጣዬ አካባቢም ባገኘሁት መረጃ መሰረት እንደተከበበ ነው። በተለይ ደግሞ በፋኖ በኩልም አንዳንድ መጥፎ እርምጃዎች እንደተለመደው እየተወሰዱ መሆናቸው ነው የምንነገረው። በዚህ አጋጣሚ የምትነግርን ነገር ካለ በአጠቃላይ ወሎ ውስጥ
በአጣዬ በኩል ከበባ በተለያየ በኩል በአርባዩ በድጎ እና በተለያየ አቅጣጫ አጣዬ ተከባለች። ከፍተኛ ጦርነት እየተደረገ ነው። ዛሬ ባለኝ በአጣዬ ያገኘሁት መረጃ ብዙ የመከላከያ ኃይል የመንግስት ኃይል እንደተመታ ነው። በቆረጣ ገብተው እንደተጎዱና ሆስፒታሉ በቁስለኛ እንደሞላ ያለኝ መረጃ ይሄን ይመስላል። በነገራችን ላይ ጦርነቱ በወሎ ኦሮሞ ጋር ነው የተካሄደ ያለው። ኦነግ ጋር ቢሆንም የወሎ ኦሮሞ ታጣቂዎች አንድ ላይ ነው ሆነው ያደረጉ ያሉት እና ሁሉንም ነው ተፈርጀው ወደ ጦርነት የተገባው እና እየተደረገ ያለው ቲዲኤፍ ሳይሆን ከወሎ ኦሮሞ ጋር ነው መንግስት ጦርነት እያደረገ ያለው። እስኪ ከአጣዬ እና ከጨፋ በተጨማሪም በሌሎች አካባቢ ምን ይመስላል? ወሎ ውስጥ ለምሳሌ በባቴ፣ በከሚሴ እንደዚያ በነዚያ አካባቢዎችም ድብደባዎች፣ የአየር ድብደባዎች እየተፈጸሙ ናቸው ተብሎ ይነገራል እና ያለሽ መረጃ ምንድን ነው? በባቴ ዛሬ ከሰዓት በተመሳሳይ ባቴ ገጠራማ ቦታዎችን እሱም መንግስትም አምኗል መደብደቡን በባቲ በገጠራማ ቦታዎች ድብደባ አድርገዋል። መንደሮችን ደብድበዋል። ቲዲኤፍ ስልጠና ሲሰጥበት የነበረበት ብሎ ነው መግለጫ የሰጠው። ግን መንደሮች ናቸው ህዝብ የሚኖሩበት የገጠር ሰዎች የሚኖሩበት ወረዋይ የሚባሉት አካባቢዎች ነው የተደበደቡት እና መንግስት ደብድበዋል ዛሬ ማለት ነው። እና ህዝቡም በተለያየ ቦታዎች ከሚሴም ብዙ ቦታዎች የገበያ ማዕከሎችን ባለፈው እንዳነሳ ነው ደብድቧል። ጤና ጣቢያው እንደመታ መረጃ አለን እና የተለያዩ ቦታዎች እስካሁን ቀሎ የሚባለው መንደር ሙሉ ለሙሉ እንደወደመ ነው። ከቴንቲ ወጣ ስትል ቀሎ የምትባላለች እና እሷ ሙሉ ለሙሉ በድሮን እንደወደመች ባለ መረጃ ከሚጠማወቅ ይችላለ። እስኪ ብዙውን ጊዜ ጦርነት የሚካሄድበት አካባቢ ወይ ደግሞ ህዝባዊ አፈናዎች በሚካሄዱባቸው አካባቢዎች የአብይ ብልጽግና ኔትወርክ፣ ስልክ፣ ውሃ፣ ኤሌክትሪክ ማቋረጥ የተለመደ ነው እና በወሎ ያለው ሁኔታ አሁን ምን ይመስላል? በወሎ ያለው ሁኔታ ኔትወርክ ሻጥቷል፣ አጣዬ ከፍቷል እና ከአጣዬ በኋላ ያሉትን እንዳለ ኔትወርክ ሻጥቷል እና ምንም ነገር ህዝቡ አይተለምሳሌ ከአጣዬ እስከ ባቲ ባለው ሁኔታ ባለው አቅጣጫ ማለት ወሎ ሙሉ ኔትወርክ የለም። ህዝቡ መገናኘት አልቻለም። ምን እየተፈጸመ ምን እየተደረገ እንደሆነ አይታወቅም። በዚህኛው ጋር ደግሞ ጅግሌ ከብልጽግና ጋር ሆኖ እንዲዋጋ ኬሚሴ ላይ የተለያየ መረንትኖች ሽብሮች እየተሰሩ ነው። ኢማሞች ታስረዋል። ዶክተር ሳሪ ተገድሏል። በቃ ታዋቂ ሰዎችን ቲዲኤፍ እና ኦነግ ገድለዋል የሚል ቅስቀሳ ሲያደርጉ ነበረ። በራሳቸው መንገድ ህዝቡ አጣርቶ ዳቦ አላቸው የሚላላኩበት መንገድ ማለት ነው። በዛ ተላልፈው ማንም እንዳልተገደለ እንዳልተረሸነ ዶክተር ሳሊህንም በስልክ አገኙት። ተራራማ ቦታ ላይ ሲወጡ ይገናኛሉ ይሰራል ስልክ እና እዛ ላይ ወጥተው ዶክተር ሳሊህ እዛ ከተማው ላይ ተከበረ አካባቢ ላይ የተከበረ ዶክተር ነው። እሱ ምንም እንዳልሆነ ህዝቡ ማወቅ ችሏል። ውሸት መሆኑን አውቀዋል። ሌላ በተጨማሪ አለሙ ስሜ ጅሌ መጥቶ ነበረ 140 መሳሪያ ይዞ እና እንዲዘምቱ ጥሪ ሲቀሰቅስ ነበር። ህዝቡ እምቢ ያለ አሻፈረኝ ብሎ እንትን አላለም አልተቀበለውም። ስለዚህ ካድሬዎችን የቀበሌ ሊቀመንበሮችን ካድሬዎችን ሰብስቦ 140 አዝምቶ ነበረ። ከዛ ውስጥ የወሰን ቁልቁሉ ቀበሌ ሊቀመንበር እሱም ዘምቶ ነበረ። እዛ በሄዱበት ሰዓት አርባዩ ላይ በሄዱበት ሰዓት የአማራ ልዩ ኃይል እና ፋኖች ልሰልሉ የመጣችሁት በሚል ከጀርባ መጥተዋቸዋል። ከዛ ውስጥ 12 ሰዎች ሞተዋል። 14ቱ ይዘዋቸዋል እና እንደተያዙ የተማሩት 4 ሰው ቆስሎ ሌሎቹ የተረፉት ወደ ሰንበት ተመልሰው እና አለሙ ሰሜን እና ጀማል አፎ የወረዳ አስተዳዳሪን እና ራሰንን እየፈለጓቸው ነበር። ሸሽተው ወደ አደሌላ ወረዳ ወደ አፋር ወረዳ እንደ ሸሽተው እንዲሄዱ ነው ያለ መረጃ። በአጠቃላይ የወሎ ሕዝብ ለሌላው ሰላም ወዳድ ጭቁን ሕዝቦች ምንድን ነው የሚያስተላልፉት መልእክት? የነገሩሽ ነገር አለ? በዚህ አጋጣሚ መልእክታቸውን ብታስተላልፊ። በዚህ አጋጣሚ ወሎ ራሱን በራሱ ነው ነጻ የሚያወጣው። መጀመሪያ ላይ ይሄኛውን ፋሽስት
የአብይ መንግስትን መወገድ አለበት። ከየት መሆነ ከምን ራሱን ማውጣት አለበት። ያ ሲሆን ራሱን ሲታገል ታግሮ ሲወጣ ነው ነፃነቱ የሚከበረው፣ ራሱን በራሱ ማስተዳደር የሚችለው እና ያንን ለማድረግ ደግሞ እየታገለ ነው ያለው ህዝቡ እና የድሮን ድብደባውም ሆነ እንትኑም ህዝቡን እንደማያስቆመው የበለጠ በአንድ ሆኖ እየታገለ እንደሆነ ነው ያለው ያለኝ እንትን ኃይላቸው ማለት ነው እና 4 ኪሎ እንሄድለታለን የሚል ነው ያለ መረጃ። በአጠቃላይ ለሌሎች በተለይ ለኦሮሞ ህዝብ እና ለሌሎች ሰላም ወዳድ ህዝቦች መልእክት ይኖራቸዋል? ናው ነፃነት በነፃ አይገኝም፣ ሁሉም መታገል አለበት። በማንኛውም ማለት አሁን ላይ ያለው አማራጭ የለም፣ ሰላማዊ መንገዶች ተዘግተዋል። ስለዚህ የኃይል መንገድ ነው ያለው። በኃይል ለመጣ አካል ደግሞ በኃይል ነው መመለስ ያለበት፣ በተገቢው መንገድ ማለት ነው እና ለነፃነት እስከሆነ ድረስ ብዙ መስዋዕትነት ይከፈላል። ያንን ለመክፈል ሁሉም መዘጋጀት አለበት ብዬ ነው የማስበው። ፍርሃቱን ያለውን ፍርሃት እና ጭቆና ውስጡ ላይ ያለውን ነገር ዝምታ ማስወገድ መቻል አለበት ብዬ ነው። ሁሉም በአንድ ላይ ይህን አምባገነን መንግስት መወገድ ማስወገድ አለበት። ፋጥማ ኑርዬ ከልብ አመሰግናለሁኝ። የወሎ ተወላጅ ነች፣ እዛ አካባቢ ያለውን በአንክሮ በመከታተል ላይ ትገኛለች። ለሰጠሽን ማብራሪያ ከልብ አመሰግናለሁኝ። እንግዲህ እዛ አካባቢ ያለው ሁኔታ እንደዚሁ ሲያጋጥመን ተመልሰን እንገናኛለን። እንግዲህ ሌሎችን በአፋን ኦሮሞ የማያነጋገርኳቸው ጭቁን ብሔር ብሔረሰቦች በተለይ ደግሞ የኦሮሞ ህዝብ ለወሎ ኦሮሞ ድምፅ እንዲያሰማ ነው። ምክንያቱም በአሁኑ ሰዓት የብልጽግና አገዛዝ የአብይ አህመድ ብልጽግና የወሎ ኦሮሞዎችን በድሮን እየደበደበ መሆኑ ነው። እንግዲህ በቀን ቢያንስ በርካታ የድሮን ድብደባዎች በወሎ ውስጥ እየተፈጸሙ መሆናቸውን ነው እየተናገሩ ያሉት። የኦፒዲዮ ወይም ደግሞ የብልጽግና ካድሬዎች ደግሞ ህዝቡን ለማጋጨት የጦርነቱን አቅጣጫ ለመቀየር እየጣሩ መሆናቸውን ነው። ያልተገደሉ ሰዎችን ተገለዋል፣ ያልተዘረፈ ንብረት ተዘርፏል እያሉ ህዝቡን ለማናከስ እየሞከሩ ነው። ህዝቡ ግን ባለው የመገናኛ መንገድ እየተጠቀመ የብልጽግና ካድሬዎችን ፕሮፓጋንዳ፣ የውሸት ፕሮፓጋንዳ እያከሸፈ መሆኑን ከወሎ የሚደርሱን መረጃዎች ያመለክታሉ። እንግዲህ በወሎ ላይ እየተፈጸመ ያለውን የድሮን ድብደባ፣ የከባድ መሳሪያ ድብደባና በሌሎች እንደ ፋኖ ባሉት አሸባሪ ቡድኖች እየተፈጸመባቸው ያለውን ኢሰብአዊ ድርጊት እየተከታተልን የምናቀርብላችሁ ይሆናል። ጤና ይስጥልን።